ስድስተኛው የህዝብ ተወካዮች ምክር ቤት የመጀመሪያ ዓመት የሥራ ዘመን ልዩ ስብሰባ ተካሂዷል። በልዩ ስብሰባው በጠቅላይ ሚኒስትሩ ለምክር ቤት የቀረቡት የካቢኔ አባላት ሹመት በሁለት ተቃውሞና በ12 ድምፅ ታቅቦ በአብላጫ ድምፅ ጸድቋል። የተፎካካሪ የፖለቲካ ፓርቲዎችን ያካተተው ካቢኔ ሌብነትና ልመናን የሚጸየፍ ሊሆን ይገባል ተብሏል። ሌብነትና ልመና እያለ ሀገር ቀና ማለት እንደማትችል የተናገሩት ጠቅላይ ሚኒስትሩ አዳዲሶቹ የካቢኔ አባላት ሌብነትና ልመናን ለማጥፋት በሚደረገው ጥረት እቅድ በማቀድ ትኩረት ሰጥተው መስራት እንዳለባቸው አሳስበዋል። የሚቀጥለው መንግስት የካቢኔ አባላት የሆናችሁ ሚኒስትሮች ዋና ተልኳችሁ አርጋችሁ ብትወስዱ ብዬ የማነሳው ሌብነትና ልመና ማጥፋት ነው። ሌብነትና ልመና እያሉ እቺ ሀገር ቀና ማለት ስለማትችል ሌብነት የሚጠየፍ የሚዋጋ የሚያስወግድ ልመናን ለማጥፋትና አልምተን ራሳችንም ችለን እንድናድር የሚያደርግ ከልመና ጋር ተያይዞ ያለ ከሌብነት ጋር ተያይዞ ያለ ክፉ ሱስ የሚገፈፍበትን ነገር አቅዶ የሚሰራ ካቢኔ እንዲሆን በታላቅ ትህትና ልጠይቃችሁ ፈልጋለሁ። ተሿሚ የካቢኔ አባላት ሀገርን ማስቀደም ቀዳሚ ተልኳችሁ ልታደርጉ ይገባል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። የካቢኔ አባላት የኢትዮጵያ ሚኒስትሮች ናችሁ። የብሔር ተወካይ ለመሆን መሞከር በፌዴሬሽን ምክር ቤት ትክክል ነው፣ በካቢኔ ትክክል አይደለም። አንድ ሰው የውጭ ጉዳይ ሚኒስትር ከሆነ ለመላው ኢትዮጵያውያን የውጭ ጉዳይ ሚኒስትር ሆኖ ነው የሚሰራው። አንድ ሰው የግብርና ሚኒስቴር ከሆነ ለመላው ኢትዮጵያውያን የግብርና ሚኒስቴር ነው የሚሰራው። ለአንድ አካባቢ ተወክሎ በዛ መንፈስ የሚሰራ ከሆነ ምናስባትን ኢትዮጵያ እንዳንፈጥር ስለሚገዳደር እያንዳንዱ የካቢኔ አባል ይህንን ጉዳይ ከወዲሁ ታሳቢ እንዲያደርግ። የተፎካካሪ ፓርቲ አባላት ተቋምን መምራትና መቃወም የተለያየ መሆኑን በመረዳት ለቀጣዩ ትውልድ መንገድ ማሳየት እንደሚኖርባቸውም ጠቅላይ ሚኒስትሩ አሳስበዋል። ተቋም ፈጥሮ መርቶ ውጤት ማምጣት ቀላል ነገር አይደለም። እናንተ ራሳችሁን እንደ መንገድ ጠራጊ ብትወስዱ፣ እኛ ፌል ካደረግን ጥምር መንግስት ወደፊት መፍጠር ኢትዮጵያ ውስጥ የማይታሰብ የማይቻል ስለሚሆን ድርብ ኃላፊነት አለብን። ሚኒስቴር መሆን ብቻ ሳይሆን ሌሎች እሳቤዎች በካቢኔ ውስጥ ገብተው እንዲሰሩ ልምምድ የሚፈጠርበት የመጀመሪያው መድረክ ስለሆነ ኃላፊነታችን ድርብ ነው ብላችሁ የምታዩ እንድትሆኑ፣ አብረን መስራት እንደምንችል ተወያይተን ለጋራ ልማት ለሀገር ብልጽግና በጋራ መስራት እንደምንችል ለሚቀጥለው ትውልድ የምታሳዩ እንድትሆኑ በታላቅ ትህትና ላሳስባችሁ እፈልጋለሁ። አገርን ወደ ተሻለ ደረጃ ለማሸጋገር በተባበረ መንፈስ ሊሰራ እንደሚገባም ጠቅላይ ሚኒስትር አብይ አህመድ አስታውቋል።